ዝጋ ደግሞ አልጋና ቁም ሳጥኖች አሉ። ያው አልተገጣጠሙም፣ ቤቱ ትንሽ ማለቅ ይቀረዋል። እሱ ይገጣጠማል በኋላ ማለት ነው እንጂ ሙሉ የቤት እቃ መተን ለዚነት አስረክበናታል። ክችኑ ምኑን ግን ገጣጥመንናል፣ አስረክበናል ማለት ነው። እናመሰግናለን። ብሩ ፈርኒቸር ላይክ ሰብስክራይብ ያርጉ እና ያሉበት ድረስ እናዛለን። ስልክ ቁጥራችንን እናስቀምጥላቸዋለን። ክችን ካቢኔው ይሄን ይመስላል። በጣም የሚያምር ውብ የሆነ ክችን ካቢኔት ነው። ትንሽ ኩችና ቤቷ ጠበብ ስላለች ለቪዲዮ ያው ብዙም አልተመቸንም። ይሄን ይመስላል ማለት ነው። ጭቃ ቤት ነው ያለን እንቸገራለን የምትሉ ሰዎች ምንም አያስቸግርም ጭቃ ቤቱ እና ራሱን በራሱ እንዲሸከም አድርገን ነው የምንሰራው። ልክ እንደዚህ ተሸካሚ ሆውና እና በጣም የሚያምር ክችን ካቢኔ ሰርተናል። አረቢያ መጅሊስም ሰርተናል። ሙሉ የቤት እቃ ሰርተ እያስረከብን ሀይቅ ከተማ ለዚህነት ለእህታችን ሰርተን አስረክበናል። እና ብሩ ፈርኒቸር ላይክ ሰብስክራይብ ያድርጉ። እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ቤተሰቦች እንዴት ናቸው? ሰላም ናቸው ወይ? አልሐምዱሊላህ። ቀደም ብላችሁ ያያችሁት ቪዲዮ ያው ሲሰሩ የሚያሳይ አይነት ነው፣ ኪችን ካቢኔ ማለት ነው። ሲገጥሙ የምትመለከቷቸው ፊት ለፊት ምስሎች ደግሞ ቦፌ ናቸው። ከቦፌ ለጥቆ አልጋ አለ፣ ቁም ሳጥን አለ፣ የኮስሞቲክ መጠቀሚያዎች አሉ። እናንተ በፈለጋችሁት አይነት ዲዛይን ለማሰራት ከፈለጋችሁ፣ በፈለጋችሁት አይነት ከለር ማሰራት ከፈለጋችሁ ስልክ ቁጥር አስቀምጥላችኋለሁ ማለት ነው። መገኛቸውን፣ አድሬሳቸውን እናንተ በፈለጋችሁበት ሰዓት ደውላችሁ ማናገር ትችላላችሁ ማለት ነው። እቃቸው ጥርት ያለ ጥራቱን የጠበቀ የሚጠቀሙት ማቴሪያል ጣውላቸው እጅግ ቆንጆ ውብ ናቸው። ያው የገዙት ያስገቡት የሚጠቀሙት ይመሰክራሉ እና በእውነቱ በጣም ቆንጆ ናቸው። ኪችን ካቢኔ ማሰራት ለማይፈልግ ቅበው ለማይችል ሰው ተለቅ ያለ ቡፌ ማሰራት ይችላል። እስኪ ደግሞ ቀጥለን እነዚህ ደግሞ ቀጥሎ የምናያቸው ማለት ነው እንግዲህ ቁም ሳጥን ወይም ዱላብ አልጋ ናቸው ማለት ነው። አልጋዎቹና ቁም ሳጥኖቹ አሁን ፋሽን መጡ የሚባሉ አይነት ከለርና ዲዛይን ናቸው። በሁሉም ሰው ማለት ይቻላል የሚያሰራው። ድሮ በምናውቀው አይነት ከለር ነበረ፣ በቡኒ አይነት። አሁን በነጭ ፈዘዝ ባለ ነጭ፣ እንዲሁ ዲዛይኑ ደግሞ ከድሮ በተለየና በተሻለ መልኩ የሚሰሩ ናቸው ማለት ነው። እና እናንተም አዛችሁ አልጋችሁ እንደ ቤታችሁ ስፋትና ጥበት አዛችሁ ማሰራት ትችላላችሁ ማለት ነው። ጥራታቸው ያው የሚተጠቅመው ቤት አስገብቶ የሚተጠቅመው ነው ሊመሰክሩ የሚችሉት ማለት ነው። ጣውላቸው በጣም አሪፍ ነው። እናንተም ደግሞ ከነዚህ መካከል ምርጫችን በዚህ አይነት ዲዛይን እናሰራለን ብላችሁ የምትሉ ካላችሁ እንደዚሁ በኮሜንት ስር አስቀምጠላችኋለሁ አድርሳቸውን። ቀጥለን ደግሞ እስኪ የቴሌቪዥን ማስቀመጫ እኔ ከዚህ በመቀጠል ደግሞ የምናያቸው የቴሌቪዥን ማስቀመጫ ናቸው። የቲቪ ማስቀመጫዎቹ እጅግ የሚያምሩ ዘመናዊ የሚባሉ በተለይ በውጭ ሀገር ላይ የምናያቸው ናቸው ማለት ነው። እጅግ ውብ ናቸው። ዲዛይናቸው፣ አወጣጣቸው፣ አቀማመጣቸው እጅግ የሚያምር ናቸው እና እንግዲህ ከቤቴ ከለር ጋር ይሄዳል፣ ከቤቴ አቀማመጥ ጋር፣ ከቤቴ አዘገጃጀት ጋር ይሄዳል ብላችሁ የምትሉትን እንግዲህ መርጣችሁ ማዘዝ ትችላላችሁ ማለት ነው። ዋጋቸውን በዚያው ልክ ደግሞ ተመጣጣኝ ነው። ቀጥለን ደግሞ እስኪ ኮስሞቲክ እኔ እነዚህ ደግሞ እንግዲህ ለኛ ለሴቶች እንዲሁም ለወንዶች መዋቢያ ናቸው። እንግዲህ የኮስሞቲክ መጠቀሚያ ናቸው። እጅግ በጣም ደስ የሚሉ ዲዛይን ናቸው። እኔ ለሲምፕል ያክል እነዚህን አመጣኋቸው፣ ሶስቱን አመጣኋቸው እንጂ ብዙ አይነት ዲዛይን አለ። እናንተ በፈለጋችሁ አይነት ዲዛይን ይሰራላችኋል። በነገራችን ሁሉም ቦፌውም፣ አልጋና ዱላቡም እናንተ በምፈልጉት አይነት መላክ ትችላላችሁ። በዚህ አይነት ዲዛይን ብትሉ ይሰራላችኋል ማለት ነው እና በምፈልጉት ዲዛይን ይሰራል። የማይሰራበት ምንም ነገር የለም፣ ይሰራሉ። እናንተ የሚጠበቀው ማዘዝ ብቻ ነው። የዛሬዋ ደግሞ የምትገርም ቡፌ ነች። በጣም የምታምር ውብ ቡፌ ማሻላ ወላሂ። የውስጥ እንትኗ ራሱ በጣም ነው የሚያምረው። እጅግ ውብ የሆነች ነች። ገና መስታወት አልተገጠመም፣ መክፈያ መስታወትም አልተደረገም። እንዲሁ ዝም ብሎ ሲዋት ራሱ በጣም ውብ ነች። ባለሙያዎች ሽር ጉድላሉ። በጣም በተፍ ተፍ ላይ ለደንበኞችን
ሞራል ለመጠበቅ በቃ ቶሎ ደርሶ ደንበኞችን ለማስደሰት የማያደርጉት ጥረት የለም። እጅግ ይተዋጣላቸው ከአስር አመት በላይ የስራ ልምድ ያዳበሩ ናቸው። እና በቃ ማሻአላ እጅግ ውብ የሆነ አሰራር ነው። የፈለጋችሁትን ቁም ሳጥን፣ ቡፌ ወይም ዱላብ፣ አልጋ፣ ቲቪ ስታንድ፣ የውስጥ በር ታምቡራታ እጅግ ውብ የሆኑ በመጋዘናችን ተከማችተዋል። እጅግ ነው የሚያምሩት ሁሉም ነገሮች። እንግዲህ ያልደረሰ ነገር የለም ማለት ይቻላል። ይህ የሀይቅ ትእዛዛችን ነው። ሰሞኑን የሚሄድ ትልቅ ቡፌና ቁም ሳጥን ሌሎችም አልጋዎች አብረውታሉ። ይህን ይመስላል እንግዲህ ደንበኞቻችንን ለማስደሰት እጅግ ዘመናዊ የፌንቸር ስራዎችን ተመራጭ እንድታደርጉን ወይም እንደምታደርጉን ባለሙሉ ተስፋ ነን። ይህን ይመስላል። አላብዛባችሁ፣ እዘዙን። ርቀት አይገድበንም፣ ፈለጉበት ቦታ እናደርሳለን። እጅግ ውብ ዘመናዊ የፌኒሸር ስራዎች እኛ ጋር በተመጣጣኝ ዋጋ በፍጥነት በታማኝነት እናደርሳለን። የቻናል ቤተሰቦች ያያችሁትን ይመስል ነበረ። እናንተ ደውላችሁ የፈለጋችሁትን አይነት ዲዛይን፣ የፈለጋችሁትን አይነት የቤት መጠቀሚያዎችን እናሰራለን ብላችሁ የምትሉ ካላችሁ ያሉበትን ቦታ አካባቢና አድሬሳቸውን እንዲሁም ስልክ ቁጥራቸውን በኮሜንት ስር አስቀምጥላችኋለሁ። ጠይቁኝ ማለት ነው ኢንሻአላህ። ከዚህ በተረፈ ቻናሌን ሰብስክራይብ በማድረግ ላይክ እና ሸር በማድረግ እንድታበረታቱኝ እፈልጋለሁኝ። እናንተም ደግሞ ቅኖች ናችሁ፣ ይህን ከማድረግ ወደኋላ አትሉም። አብራችሁኝም ላላችሁ እጅግ አድርጌ አመሰግናለሁኝ። በጣም አመሰግናለሁ፣ ወዳችኋለሁኝ። አዲሶችም ደግሞ አይታችሁ አትለፉ፣ ሰብስክራይብ አድርጉኝ፣ ላይክ አድርጉኝ። መስተካከል ያለበትን ደግሞ ይህ ነገር ብታስተካክል ብላችሁ ብትሉኝ በደስታ እቀበላለሁኝ። ኢንሻአላህ መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።